ቢክተነን የነቀ ኢንተርኔት ዝና ኪብር ነግናት ግንክነ ዳህነ ሳፍተር ነው ሜናው ብላ ቴሌቪዥን ሀምደንጎ ቆንቆዛ ሰላም ኩታ ጓችን ዞጂን ድምሰ ነው ኪርኑን ጂን ጥጂጉን ተጣበር ደም ያን ንጉሱ ማሩ ይን ወይ አምረ ቢያረክ ጭቅሰች ሰን ማርንን ሲዘትራ አምረ ሶቶ ትረጅዶ ለርን ለውትረ መደብኝ የጉባኤ ጻንግስኩ ማርንን ድሙ አልጠርፍ ዙ ሰብዙ ፍሉል ወር ጊምግምኩ አይርቃው ወድሚምኩ ሙላት ክንፉ ወይኸምረት ቢሄረቅ ሰጭሰን መኸረንግን ሊንገሽ ተሻቋ አምረሰቁለት ግበራ አምረይዙ ሰብዙ ፋጽምጽመድ ጊምግመን አንስ ሲዘት ረጅሎ ሰውጠተር አምረ ለርለወተረ አምሮ ጉባኤድ ጻንግስኩም አብላይተይዝ ቢሄረቅ ሰጭሰን ዙ ኸዝቢዙ ጽብንድ ችዘችስ ሸናንስ አብርድዋር ሽነ ይዙ ፍርት ዚርፊዝ ሊንገሽ ተጭደኝ አምረሰቁለት ሄክታር ጽጭደኝ ኩንታል ዊነዊስ ነንትዊስ ሄክታር ጽሲዘ ኩንታል ዝጎችን ዘነውድ ዳቅሽ ተኩም ኢንቨስትመንት ዙ ዚርፊዝም ሶርን ላንጣጥቁ ጻጀጉይትዝ ዝበይ ውሽት ሰብኪ ረምሽኩም ነነማቅሽ ሚኖዙ ሰቢዝማነ ጉጉዙ ዚርፊዝዮም ጠቅለ አግልግለድ ሚሪሾዝ እገትን ጸባንገ መኸርንገኒዙ አባለኒስ ዋቅረ ጉይሽኩም የጻናም የጥራሪም አልዋቅም ላይ ያሉት ፕሮጀክቶች እስከ መቼ ነው የሚጠበቀው? እኔ የዞኑ ምክር ቤት ምንድነው የሚሰራው? ውሳኔ ለምንድነው የማይወሰነው? እስከ ክልል ድረስ ተጠይቆ አጭር መልስ መሰጠት መቻል አለበት። ይና ጅሪዙ ይና ኸዝቢዞ ኑሮዴን ወይም ጽበንዴን አርቅሽተኩ እኒና ቃንስ እግን ነን ላው ዩኒቨርሲቲ እንኳን ጨውምን ላው ድንገኝ ድኻም አቅሻ ክንኒል ጽቦይ ገበ ይዝመ ክንኒስ ፌር ጫውር ችንግሮ ገበድ እርዋዮም እኒስ ጉር ፊርትወይላሽ ጽቦው ዴና ጉደነኩ እኽረኩ ንን ክራይኩ እኒንቲ ቸል ንቕመነ ክንደነው ቸለኩመ ቸላው ይና ብሔረሰብ ጽቦ ወጣተንድ ጉይሰቅ ገበኝ እና ላወድኒኒ ዩኒቨርሲቲ መኪን ጉጉድ ተሲት የወዚያ ጅሉ ጅሉ ሀሊን ኋላያ እንደጋ ሰራሽ ታቁም የነተ እነዝ ማጥን ጉጉድ የታዋሽ ቃላ ምላሰንድም ወረ ክልል ጽይኩ ናው ጽይኩ ይሽታው ዲሊቪ ስኪርም ቅዳሜ ብኬነ ሲጊኔር የታ በቃ ንን ኪጣቄ ነውይስ እለ ምሽረታል ጊምን ሀዘ ጊብር ዘናንስ ሀዘ ምርት ዴት ወየነተ ጊብር ዘናንስክ ሰራሽ ጥነ ችግር እኩይ ጨራ እና እኔንት መኪን ጉጉ ተስርዳዎሽ ቃላ ብሔረዊ ሰቪዝ ውጭ ሰጭ ሰኒዙ ወይም ቃወን ይዝመይ ጨራ ውሳይ ወቁድ ብሔረ ሰጭ ሰኒዙ አይነተ ሰጭ ሰተድ አት በሪሁን ኪዳነ ማርያም ሚኖዙ ፕሮጀክት አንድ ሚሪሾው ብሔረ ሰጭ ሰኒዝ ጋቢ ሰራሽ ተቁድ ካትሸነውድ ጋልጸንኩም ዊነው መስኖ አንዴነ እንቅጥቅ ለማዘነው ድልችና ጉ አየር መስኖ አንዴን ትንግነን ላውላው ክፍተታን ጽሞዴን እነዝቆሽ ላውዴነ ላውላው ዊርብዴን በጣም ሀዮ ቁርሻ ጣይቀቁ በጀት ጣይቀቁ እኔን ትቀጣይዝ በጀት ሀዮ ጽይን ከፌዴራል ምነንጽዮ ፕሮግራም ይዝ ዲግፍቶ የነቅርጽን ኩን በተለይ ተረት በትቋም ርትይዝ አይንድ ፕሮጀክትዝም ዲግፍን አክሰቁ የወጥዴንት ለማዘነው ድልችንቅን ሀሰብ ነኩን ነንዝ ቦሳቲዝ ግን ቢያንስ አርሶ አደር ድንችል ዋቅሚስ ጽኖ አነስተኛ በጀቲዝ ለማዝነቅን ተንቀሳቅሽት ነው ደንነት ሳሳሽተው ጻግብጅቱ ጉጉድ ዊርተር ቃለውዝ ግን አይራቀለውዝ ጎ ለምረ ለምረን ፋጽምሻ እንደ ቃልሽ ተዋቀኩም ይንኩም ጻግብጅቱ ጉድ ነው ገነ ጫርሽት ይዮ ገነ ተሲታጉ ሊንገት ለቀብትን ረቆ ይዲን አፍለ ጥራሪ ቲራ አየር ፕሮጀክትን ጥራሪ ተነቆሽ ላይ ፕሮጀክትን ኪርሚሽን ወዲን ዘሮዘሮ ገነ ተሳራሽት አብይት ይዮ ሳራሽት ሚርክሻን ተኮረ ችግር ጽቦ ጽቦዚ አይንዴንት ርክክቪስ ቃልሽቶ ጉድ ነጽብ ተችለው ላውላው ሰብቢልም ናይም ቃልናንት ነው ጥራት ዙረዝ ስለኩ ችግራንኩ ኔንት ቆሽ ገጠር ቢሮ ገጠር ጉድን ዳካን ሳራሽ ወዲን እኔንት መንግስት እንኳን ፕሮጀክት ጽዮ መንግስት አቃን ሰራሽው እኔንት ቲከንከነና ጓስታክለ ነው ተሸኩ ወይቶ ከዝብዙ ወይተርክቱ ዋቅራ አቆሩ ዩኒቨርሲቲ ዙ ገበድ ሚሪሾዝ ወይሴ ወቁድ አይነተ ጭሰተድ አት በሪሁን ኪዳና ማርያም መኸረንን ዙ ዋቅራ የን ቃጸለኩም ኢንጋንድ ዳክሰንኩም ኢና ዩኒቨርሲቲ ዲነ ጣይቅ ነግድም ኢናናስ መኸረንን ድሚን ጣይቅ ነግድም ኢነ መኸረንን ዝ ቦገም ጣይቅ ነግድም ኢና ለምሳሌ ኔንት ሊንሽ ኸዝ ጽክሎስኪርም ደብደብም ጻፍና ጓካሊዝም ጣይቅና ጉስክ ምንድር ጽክለ ሊንሽ ኸዝ ጽክለንስም ተመሳሳይ አካሊዝም ፊርን ጣይቅና ጉን ደብደብዝም ጣይቅና ጉን ሊንሽ ኸዝ ጽሻቁስም ተመሳሳይ ቀጥልና ጉን ለዘነን ኒን ይናይነክ ሙይሰዩ ነው ክዲን ዊሰነሽ ተጠጦሽኩን ላቤት ለብጣ አክራቢያን ይናይም እነቲ እና ዋቅረደን ቢሄረሰ መኸርን ይዙም ህዝብ ይዙም
አሰነይዘም ስቴጅታቁ ኤማይዩወኑዝ እቻቆ ድመጻድቅ ለርልወትረ ጉባኤድ ሃትሽኩም አስር ሾው ዘገበይስ ሙላት ክንፈየን ሰቁታስን ሃትም ድፈራቀኑ ትይድን ጉይዝን ቻት ይዱክ ቻትነር ሃትመጭ ቸስቸሰን ዝጎቶንጋንጉየን ሰቁታ ሃትሜልም ንታ ቻትነር ንንተሰኖት ጉይሸ ቋርጭ ዝዝበድ ከሰክፍል ጂዋቀኑ ርቀሬ ተጉይስኩ ሰቁታ ሃትመጭ ቸስቸሰን ጋቢ ለካቲ ሶርናሽ ከሰርኪፍል አሰኩን ይውኩ ቆይተ ተሚድረው ወይምረ በየረክት ሰክሰም ሰቁታ ሃትመዝ መንገር ጁሉ ዘይል ተባ ጉይዝን ቻተር ንታ ጉይዘነች ዝኒስ ከልደት ነጻብሽ ትነት ገርገ ብመውይ ልክ ከሰችን እየቋቀኑ ድጋርጽንኩ ጉይዝን ቻተር መንግስ ንታ ቻዝ መዝበት ሊንሻጽ ሊንጋ አምራስ ቁርቲስ ኬርም ሃትመዝ ቁጽበት ዝቃውጣ ሐል የነውዝ ጉይዝን ቻተር ጉይዘኑ ዘሰብሉ ላቃይ ንገር ይግበነኔ ዊገድ ግነ ብነው ዝበይስ ከሰከ የፈልጠውል ጦዋቅሽም ጦውል ልክ ግነ ናግን ዝብር ኪፍለኑ ቸልጆ ሚንአንድም ሰቁታ ሃትመጭ ሰክሰን መንግስት ኮሙኒኬሽንዝ ንታ ክሬተር ጋርጽንኩ መጀመሪያ ወረዳ ግብርናዎች መተው ማገጃ ሰጡን መሬቱ እንዲነሳ ተብሎ ማለት ነው በቃውሰስ ወረዳርሽኔ ጽፋሽ ሚኒስተርን ዝበድ ጉሽታ አቃንስክ ጉዝርነቀው ጊግበነ ዊንም ቺፕሰነ ነሽቱንኩኑን ነሽቶድም ሊንሽ ክጽቅሊንጋ አምራሰቁለት ዘን ይንም ጉዝነክ ቢልድ ቺፕስን መንግስት አዘዘ አውል ፊርነን ቺብሩንኩኑን እኔን ቺክሰል ሊብነቅ ይን ሐስብነቅም ይውሰዶ ለውጣችን ይሰጣን ከሚል አንጻር ነው እንዲ ብለን ቸገራለን በያል አሰብነ አርሶ አደር ነኝ መሬት ነበር የተሰጠ ነበር ለ ማህበር ወለቦታ ምሪት ተፈልጎ ከተማ አስተዳደሩ አንስቶታል ጉዝጨተን ቺዝንግዝ ዝበም ጻቀረን ዊኖድ ገረደት ዲርጅ ሸቅፈነን በነቁስ ዮናንስ ሃትመጭ ሰሰንድ ጉዮው ሊንሽቅጽቅሊንጋ አምረሰቁሩት መጋቢት አርፌስኪርም ስፍረድ ጉዛይነንድ ቺፕሰነ ዊንም ጊግበነ ነዩ ንታችብጥን ይንገው ኮሪስኪርም ቺብርኒን ጽብኖድ አይንድ ይነ ጉዛይነንድ ቺፕስንአንድም ሊንሽቅጽቻቆ አምረሰቁሩት ከታገን ዝብድ ኪፍልነኩን የው ውልፊስን ዊኑን ይንም ይናውሊስ ኪፍልጥቁይን ጽብናን አምራምርት ግረኛው ሽቅልን እንኳ ኸይነንድ ንነቁጭ ሳይስነቅድ ቺክሰል ሊብንኩኑን የቤተሰብ አሳዳሪነን ቤተሰቦችነን እና ችግር ላይ ወድቀናል ወጫቆም ትዙ ከሰከፍልተ መንግስት ውልፊሶ አቀኑር ጋር ጸጉር ጉይዝን ቻተድ ጽቃም ትዙ ከሰርኪፍለ ትግርገ አቆም ትዙ ከሰርግነ አምራምር ትግረ የነውዝ ሚስክርምስክርም ለናትሳ ጓጉል ዝኩ የነውዝ ንታክሬ ተርጋር ዘንኩ ለ15 አመት ነው ተባለ 15 አመት ከተባለ የ10 አመት ነው የሚሰጣቸው 15 አመት ይቆያል ጽጫቆም ትዙ የን ኪፍል ነው ዲም ጽጫቆም ትዝ ቆሽ ጽጋ አም ትዙ የን ነን ኪፍል ነው አቆም ትዙድ ዊንድር ነው ኩሽትኑን ቀሰው አቀውድቃንነ ውር አምናም ንሸነጻይነ ይኑን ፍትጅ ቃቀኖዝ ውልፊስ ነጻብሽትኩኑን ውልድፊስ ነው ድግነ ገረጥድ ኪፍልጥነ አቂ ከት መንግስት ክፍል ጠንገዴን ቃውሸነት ተሮኮልስ ክፍል ሽነኩ ይሽትኑን ነን ቃውሸነት ተራንድቆሽ ገረጥድንጋይ ክፍል ቁድ ይሽትኑን ይን ገረጥጅክ ፊስነው ውልጅ ነቅም ይነውልድ ሃትመጭ ሰሰንጅክ አርሽነ ጽፋሽን እንጅቅን መንግስት ጋር ነው ከተማ ሰደሩ ጋር ግብርናዎች ጋር ወሰነው የአምስት አመቱ ነገ ምናምን ይያሉ መስከረም ነው ያስገባል መስከረም አስገባ ነው ለክቶ ወይ ሰርተናን መላ ወይ ግብ የለው እየቀጠሩ ነው ነው ተስተው ያ ሀይ በፊት ተከፈለ 10 አመት ተከፈለናል የአምስት አመት ነው በሁለት አይከረም ነው እንስ በውግ ክፍል ሸውድ ጽቃም ትዙየን አቆም ትዙየን እዳቀውድ ይናግን ዝብድ ሊንስ ጥቅልሽ ይናውለተ ዝክፍል ሸዋቀን ትንግለሽን እንኮ ጦሾውዝ ላውኸዩ ውላዝ ግሪሰነው ቸልን ዊኑን ጻበነው ቸልን ለቀም እኔን አቀነውዝ መንግስት ዝመውር አናንዌን እዳሬ ግንዝብሸንም አርሽ ገነቃጸሪሊን ጽብረውድ ይናቅመነት ይናቅም ቸልን ይናቆርድም ጦሾውዝ ሊግስነ በንሽተውዜ ይናግን ዝብድ ጦሾውዝ ክፍልንን የን የርድ እንድንኖር ልጆቻችን እንድናሳድግ እያልን አቤትታ ነው የለፋን ያለን ሰቁታ ሃትመጭ ሰክሰን ሃትመ ፍርዝን ቲክነ ተሰብሳን ዘተ አስንታዩ አዱኛን ታጋቢዝ ጉይዝን ቻጥር ጉይሙ ዋቅረድ ለምርሽን ጽዋቀኖር ጋርጽን ኪፍለናንስ ቸልሶ ቃውሸነ ተርየው ይናስክ ኪፍልነጡ ሾግሬስ ሃርድን ኩኑን የቋናንድ ተረቲዝ ግነ ለካቲ ሶርግን ለየሻጽ ሻዋም ረሶቁርት ላይ ጉይዝን ቻጥን ታጊን ዝብር ኪፍልጥና ሐስበቋቀኖር የንጋልዝ ነው ያሶርደሮች ጥያቄ ተገቢ ነው እኛ ጋር መጀመሪያው ሙለት አይወሰዱት እኛ ከመሃበሩ ከቤት ስራ ማህበራት ላይ ጉዝን ጫጥዙ ዋቅረድ ጦሽን ጻያውን ይናጭቅም ቃውሲን ውልፊስ ነውድ ይንንን ለምረናሰ ድርጅሽ ተጓረጥጅክ ግንዝብ አኽብንን ንታካሰይዙ ግንዝብድ ኪፍልንቂን ዊንኖድ ኪፍለነ ቃውሸነድ ስኻርዲን ተሮድ ነን ግነ ሊንሽክጽ ሻቆ አምረሰቁርትስ ከሰ ኪፍለናንስ ቸልሰው ቃውሸነ ተርኩ ክልሊዙ ፕሬዝዳንትስ ጻድቀው የነቴን ንስ ሲሬም ከሰድ ግምትሽ ይናጎ ተርኩ ንላውላዊስ አኮምትዙ ኪፍልን ዲየነቴን ይንም ገረጥዝ ቁርሻንድ ለምርናው ይናውሊስ ሲሬስ ግንዝብድ ኪፍለነው ጦሻኩ ለካቲት ሶርንን ሊንሽክጽ ሻቆ አምረሰቁርትላሽ ኪፍልሽም አስነኩኒን ሉኑናው ጭንሽነኩን ለመለመርነው ግንዝብድ ይውሽጠኛ ጦሸኮቂዝ ዩናዌን ጽብነውድ ጉዝን ጨጥጅቅም ጦጦሽናዌን ጽብነውድ ለዚህ ተግባሩት መተማመኛ ደብዳቤ ሰጠናቸዋል እኛ አርሶ አደሮች ከዛ በኋላ ያገኘነው ችግር ካጋጠመ በመሃል እየተወያየን አርሶ አደሩ ጋር በመፍትሄ እንደምናበጅለት የተግባባነው ታስቱ ልልድ ፋይረኖቲክን ቸሰክሰኒዝም ሳለሰ የምት ወረደዙ ዲምክሽ እንድቀፍ ተሳብትኩ ገረደዙ ፖለቲካዙ ዘዛጀዙ ዚርፊል አጉረ ጥቅዘቲ ግንዛማ ቀኖዲን ሽፍሩ ሃትመጽበት ጋርጽንኩ ቲክሰድክሰናስ ፍሉሉ አከርመኖር ክልሊዙ ገጠርጉክ ስልጣን ጉሪየዲ ማርቂስኩ ቆሽተ ተሚድሬስ ሰላማዊት ጌታውን
ወህምረ በረግ ጭሰጭ ሰንችክ ሸጓረጥ ሳላሰየም ተዋረደ ላውዴ ሳላሰየም ተዋረደ ለትችገና ስድዋ ታስተካረ ነው ግዴ ታስቱ ይርበችን ሾው ታስቱ ድልዲድ ፋይረ ነው ጭጻያጻሽት እንዳይ ዋልጠርፊዝ እንዳይ ቀብራን ይዛይ ወህምረ በረግ ጭሰጭ ሰንድ ንዝገም ወይ ጭሰጭ ሰንድ ድምቅሽ ነው ቸልየቁም ድምቅሽ ሞድ ወረንገዝ ገን ይረቃልድርንሽ ላው መኪነት ከስነች ብረኩ ላይ መኪነት ከስነች ብረኩ ናይ ድምቅሽ ሞድ ግን ጀልበዝ አኩርን ቁርሻን ወይ ንቆሽ ላቁርሻን ክፍለ ነው ዜ ወረደዝ ቀብራንድ ፍሉል ወነው ቸልየቁም ጭሰጭ ሰንድ ድምቅሽ ነው በርነት ዋልጠርፍ ግስንኩም ለንት ሰዓትስ ይና ወረደዝ ህዝብ ድዝወን ይጂ ግንኙነት ይጆም ትራንስፖርት ይዙ ግንኙነት ይጆም ምክንያትም መኪና ይጆም ህዝዙ ባስ አውቶቢስ ይጆም ኒያጠዙቅ አይሱዚያድ በኪንጠ ተራቁም ዝሚ ልኩዝመ ላውላ ግለሰባን ዝ መኪን ጠዝኒ ግንኙነት እጆም ኒያጠ ድም አሬነሰኖ እጆም ተቋርሾ ንዞን እጅ ናሳለ ሰየምት ወረደ ጽቦ ችክሰድ ቀነኸዮ ችክሰኩ ወይ ኸምረ ብሔረሰብ ጭሰጭሰኒ ጅክቱ ዲምቅሽን ወይም ዙ ወረደይን ፊሰን አንሰጠው ሾ ገባየው ምክንያቱም ታዝ አጭነ ዙ ድልዲክ ይልሸነዊስ ላብጠ ብሔረሰብ ዞን ይጅግ ላብጠ እኩኑን የነው ጦሻውም ቀነኸዮ ችክሰኩ ኩንታን አኹራኖች ያልየቁም ችክሰ ዛጋለች ትጋዊ ጉግል ክራጉድም ነክሳ ጉድጋይ ንግርን ዙ ፍሉል ወዝመ ላትኹራ ምረዝ በንዞ ገበዴት አሪደኖች ያልየቁም ኩንጣንድ አኹራጉድ ችግር ሽ አምቡላንስ ሽ ሪፈር ሽሽታንድ ጤና ጣቤል ወይም ሆስፒታል ችንቃ ክረነውል ወይም ጾይተነውል ችንሰኩ ነት እኒንት ግን ቃሎ መንግስት ሐሰዝ ዝነኩን ይነት ነስ ታዝ አርቅሽታን ስነ እንቀቃርቅቶሚ ብጭቁ ሸብል ጠቅለው ይርበይን ካዝ ጻውረን አንስ ብጭቁ ሸብል ይዙ ድረያ ችንሾ ሀገር ግን ታዝ ዝቋለ ወረደ ልዊነቁን የጥዴን እጀቁም ነን ሰራሽ ጓየው ምላስን ድም ፊረን ቦተ ጀዋ ቀውስ ቆታ ሰራሽን አለም ጋይነን ዝቋለ ወረደ ብጭቅ ኒየት ወይኑ አርባ ኩርንን ፍሪጅ ጻብን ንዝኒ ሊንሻ ቆ መኪን ፍሪጅ መኪን አዲስ አበባ ስጉን ተርን ጻን አጉይኑ ንንቀ ቨንድን ጽቦት አቆም ንግል ሰራሽን አጉይኑ ድልዲ ኪለት ኪልሸትነ ሰራሽን አጓዩ በረብ ሰይሰናቅ ምስ እክር ተቻላው ታስቱ ይርበዙ ድልዲ ድክሰዩሽ ታንስ ምርሸቆ አካላኒ ቃዚው ዛርቀ ሰነወድ ጭሰይሰን ይዙ አይነተ ጭሰይሰተ አትበሪውን ኪዳነ ማርያም ጋልጽንኩ ታስቱ ድ ክሰዴነ እኔ ምቅቀር ምን ጉይና ጉይነ ዋጠር ተጦሸ ኩይነ ዲንት እኔ ንትዊስ ተጦሸ ወዲነ ፌዴራል መንግስት ዲ ፌዴራል መንግስት ንንት ክሶ ሰዓት ታይቅ ሸሽመ ዋቅረ ዲንት ቃዚው ሲዩ ዊሳቅ ዩኔስኮሽ ንንት ችክሰድ ጋጥምሽ ነን ግዜ ነን ቆሸ ቢያንስ ነን ጫረ ዝ መፍቴ ጫረ ዝንቋቆ ግዜ ዝንቋቆ መፍቴ ውጭሬ ነው ዛይኮ እኔን መፍቴ ዲንት እንግዲህ ቃዜ ሳራሽ ጠይኑ ዲንት ትክምላ ጉኝ ነይ ቃውሰ ተግዝ ችክሰዴ ትክሰናንስ ጽን ሀዝመ ፍሉል ወኬር መኖድ ክልዙ ጉግዙ ስልጣን ጉሬ አርቀስኩ በዚህ አመት ለዋግ እምራ ብሔረሰብ ዞን ይዘነው የነበረውን አዲስ መንገድ ወደ ተከዜ ድልድይ ትልቅ ድልድይ ነው እሱን የመስራት እንትን ነው የያዝ ነው በጀቱን ወደዛ አዙረን አሁን በእንቅስቃሴ ላይ ነው ያለን ነንቱ ዋልጠርፍ ዝኔ ድልድይ ፋይር ችንሸኩ እንዝባው ግን እኔን ድልድይ ዲን ዘገበዝ ይግፍሽኩ እክሰዩሽ ተጦይሽታን ግን ፋይር ችንሸኩ ነንት ሳቲስ ቀብራን ይዛይ ችክሰል ችንሽንገት ተኻዝበኖ ቸልንኩኑ ወህምረ በረግ ጭሰጭሰን ሰቁጦ ወረደ ጅርበ ዮሐንስ ችንሾ ሲሙዳን ባዝጌ ገዳም ጉዝተን ጉግዙ ችክሰዝመ አግዙ ችክሰዝመ ላስንዝ ለውርሽየው እንዝም ሚልኩስታን ድችክሰል ጽበን ወዴት የንጋርዝሞድ ቆይተተም ይዝረይ ሰላማዊት ጌታውን ሰቁጣሃት ሜስ 40 ኪሎ ሜትር መኪነስ ጉዚትር ጅርበ ዮሐንስ ምንድሪል ችንግራ ትግርከ ቆሽ ሊንገሰት ልኩዝ ጉዚትር አምባጽጌ ገዳም ችንሸው ይነኩሸንትል ንቅዘ ኳዝንጋኒስ አግሮ ከዝንዙ ገዳም ሜን ገውሶ ግን አንክርሰው ጭብረው ግን ጋልሽቶ ጥመ ግን ብርሃ አንክርሶ ሰፍረዝማ ርዌዝ መክርንዙ ማኸል ከዝንር ክብይተ ዊስንድር ፍረ ትግርከ እንጥንዘው ደንሱ ጁኔ ሲግኔ ቁልቁሌ ናክሶይን ከዝግድ መቀን ገውሶ ችተዝን ቆሽ ነንፎ ከዝንድ ቃላንስ ጋልጸናንስ ጽጎኩ አምባጽጌ ድንግልሽ ተቁሚልኩስ ዛጉየቱ ስራው መንግስቲ ሲሪሸንገ ገዳም ርዊግሽው ወሽማንድም ገዳም ለወርድጋዊንገ አስክሽትኩ ዋግሽም ጓንጉል እስከ ዋግሽም ጓንጉል በነበረበት ሰዓት ይህን ገዳም ሲገለገል ሲቀደስ ሲወደስ አባቶች መነኮሳት መነኮሳያት እግዚአብሔር ሲያስመሰግኑ እግዚአብሔር ሲያመሰግኑ ኑረዋል አምባጽጌ የኖዴን ይህና ቅልጽጌ ድንግል የነው አማልዘዴን ጽጌ ድንግል በእግሬዝ ሽሙ ይዝገን ፎድ ማሉ ዘዴን ጽጌ የሚኖድ
መሽሙ ይዝጋ ጸጌ ድንግል ሽሽቶት አባጸቅ የሽሽተ ቸሎት ይናይርት ሽሙ ይዝጋ ከዳምርች ተችቶቅ መላሰንጥዝ ሀደገችን ፋይር ሊንገት ሊንሻስ ጀሎ አምራስ ቁርትዝ ተገተግሽቱኩ ኮሪዝ ሲንሽተቁ አስንንትም ዚስክርሽንው ዱነዝቁ ሁርሻትም ገዳሚዙ ሲንገድ ወሸነውስ ከስንገ ለወርደርዝ ዋገነችን እየቁም ኔን ግጥመተሮል ፈረንጅ ጻሮ ፈረንጅ ነቴን ያው ጅሎአሚኑ ነተምዘቁ ዳርቀሽተማ ኮላጥናይ ማስ ጽይፊርኩ ለኤግዞርን ለንጻላየሰነ ትልዝሩዝሮ አራሽተውም እና ማስፈራ አንድ አዲስ አበባ ሽ ዱዋንዳ አባት የለኝ ደሃ እናት የለኝ ደሃ እኔን ያሳደገኝ አምባጽቄውሃ አየውኩ የነቴ ዋክቲም ጌታ ነው ወይኑ ወቅቱ የነቴ ከሀገር ጎያር ቀሮረን አራር ሽስት ውይቅሽታ እንዳ እንደገና ቃልጨውነን ክታና ተገድድሽ ተርክቢ ቀነቀሪዝም ወረዝማ ጨርጨርሽ ክቢ ቃልፊርኩ የነቴ ቀልቅለ አቀሉዶ ያናርቆል ከስከይት ቃላንድ እኔው ዲግል ፍራንድ ዓለም ጽበኖት ወጣወረ ጽበሽም ዲግል ፍራንድ ዓለም አቀኑድ የትክ ቃሊን ገን ጽባውኑድ እና ካውል እንዲያውም እንደተዘት ፍቅር ኃይ ነው ነው ያው ይዳባራ ኃይ ነው ይችላል ነውና ያም ያቀሽም ግን ክብቅ አራጋረም ገዳምድ ሀደገችን ዊነ ነው ይዝ ቅርሳንድ ዝንኩ ሱንሹንኩ ዊኖ ንስኝ ይዝ ጓጥር ዘናንስ ሚልኩሳንድ ጁኔል ጽብናንስ ጉጉዝማ አቅዙ ቸክሰድ እንሄንሽት ጋልጽሽታው ወና አንደኛ ቀንተኛ የምታዩ ይሄን መሻጋገሪያ ነው እዛ በተጨማሪ ደግሞ የውሃ ችግር አለ። ሶስተኛ ደግሞ ያው እንግዳ በሚመጣበት ሰዓት ማረፊያዎች ምናምን የለም። ቅዱስ ዲን ጻርሶ ጻጻድ የነቴ ነንም ነታ ጋብድም ቢሙሉኑ ጋብድም ታንከር ከቢኩ ሐመልስ ነንተ ቃዳን ታንከር ልቻዝኑኑ ታንከርልም ቢሙዙኑ ታንከርል ዱኖ ዲነቴ ንንኳናሽ ጸይጣቸለው ድንዝጋ ያው ጉድጓድ እድና እንዳዘጀውም የነቴ እንግዲህ እስታውና ጣስ ይንኩ እስታውና ጣስ ይንኩ እንዳሉት ገንድ እስታውና ጣስ ቸልዊኑ ነሴ አቆጀኩ ያው ህዝብ ዳስተባብር ነው እንዛይልም ዝበቁ እንጥደም እንታደኋረስ ሞረንም ዝንታረም ለምሳሌ አርፋ ቃንድ ሰወርን 40 ኮርንን ላ ጀሪካታሽ ህዝብር ጸይተር ታንክርቴን ቻዝን በርንኩ እንግዝልን ክት እንታ ታቅም ሾን ታይም ዝይመኩ እንታ ሰብሰበን ዝን በንገው ሰብዲንትን ሰራሽ ከዳምድ አርቃርቀ ሰኑ ጋቢዝ ከርምሾ ሰብሰብሽም ተራዊዝ ንቅሶ ሰብ ሰራሽ ተነውጥሽገ ሙየጌ ጥርጋል ጽንኩ የተጀመሩ ስራዎች አሉ። ነገር ግን ይሄ ስራ በቂ አይደለም። በቀጣይ በተደራጀ መንገድ የፕሮሞሽን ስራ መስራት አለብን ቢል ነገር አለን እኛ እንደ ተቋም ማለት ነው። ወይት ፍርድ ገረደ ተገተግሽቶ ሰትስኪረም በረክት ሰችሰኒል ገረዱት መዝናዛጆ ዙዚርፊል ንቅዘቁ ሰባናክኑ አንተርኩ ሳፕቲዝም ሰቁ ተሃት መልችን ሾ ህዝብ ዙንግነ መጻፊል መጻፋንዙ ከበጻፍኩ ቆሽተ ተሚትረኩ ወይት ፍርት ገረደ ዋልማ ጁኔዝ ቦክሲሪ ፍርት ዙክ ቸክ ሰተድክሰና ሳሊሽ ጁኔዝ ቆርሽያቶዝ መወዳጃንስ ቺበች ብሮ ፍርት ዙገረደ እንድርጅት ቺበች ብሮ ኮሪስኬርም ነንትላሽም ንቅሰው ጁኔዝ ቁ ቸክ ሰተድክሰና ስቸልሰኩ ሰባን ሰብትኩ ነንቆሽ ክንድንዝ ዊርተር ሀጂ ሰናን ሰንቃቀኩ መጻፍታን ዙጅን ትዳዘናስ አዲስ አበባችን ሽዋልመቱ ቅርንጫ አስፈሽን ንድነ ብላክልል ውሸብዙ ገረደ ዝጅግላውን ትዛቀነውዝ ንታግዘ ሶጣላዝኒ ያቆ መጻፍታን ደ ሰቁታሃት መችን ሾ ህዝዙ ላይብራሪ ልከበጻደን ወዲየን ወይህምረ ቢረክ ሰችሰን ዋልመቱ ዳይሬክተር አታምላኩ አበበ ጋልዝሞ ባግልማት ማህበር ተለያዩ ለማዘርፎች ይሰራል ዋግ ላይ ወይቱ እፍርሱ ገረደድ ቺተችቶክ እፍርሱ ዚርፈኒል ሰራሾየን ቺተዝም ቺቶቃለ በነዘው እፍርሱ ዚርፍድ ቆሽ ክንድንግዙ ዚርፍደን ክንድንግዙ ዚርፍድ ከመናስ ክንድንግንጥ ኩይነነው ክንደጥዝ ከበጎባንድ አልሰኖዝመ ላጥም ከበጎባንድ ከበጻበኩ እንዳጊስ ኸዮችንገር ጻያውድ ቆሽ ክንድንግንጥል ቺንሸቅ መጻፈነንንጥድ ኸዮ መጻፈንዙ እጅንክት ጻያዋቃንስክ እንዝጅሉዘ ከበጻብነኩን ክንድንግዙ ዊርተድ ሊባንስ ላኸዮ ጎነ አቅ አልታውጽበውድም እኒኒን ክንደነ ክንሰነ መጻፍድ ውርም እንኳን መንግስትዝ አልተቋንሽም ዳክሰነ መጻፈንድ ኸይደር ከበዛል ተቆማይ እኔት ጎነጻብ ነውዝመ ዋልማ አዲስ አበባ ቺንሾው ቅርንጫፍ ጽፈሽ ንጅቃ አቀነውዝ ቺተችተው ቀሰው ጻበቁ አካለንጅክ ዲምቁሸ ነውዝ መጻፈንድ አኸብጠ ጻብሽትኩ እንዳቴን ንጭ ለመለምርን ጻምናው ጽብነውድ መጻፍ ነው እንግዲህ ዛሬ ዚር ክክም እናደርገው አታምላኩ አበበ ሰቁጣሃት መዙ ህዝዙ መጻፍታን እንግዲ ህንጸርጮክ ችብሩኒ ናቀል ግን አሩሸት ዛሩት ነቸለኩ መጻፍታን ማግነ ኮምፒውተር እየዋቀነው ዳክስን ነን ጻብነው ከበይ ዊቱይዝ ማቀሽ ችክሰ ድክሰናንስ ቸልሶ አቀነው ዲንጋልዝ ሞድ በርካታ ችግሮች ያለበት ነው ህንጻ ብቻ ነው ቆሞ ያለው ውስጥ ላይ ኮምፒውተር የለውም ተማሪዎች መቀመጫውን በርጥረት እንዳለ ሪፖርት ያደርጉልናል ንቅሰው ችክስ ጻያውን
ሀንዛ ጭቁኝ ችብር ጽበውድ አቅልጡን አንድ ኮምፒውተር ጆም ክንደጹ ጎየነ ዊንብርዙ እጅንት ጽበንም ሪፖርትስ ጋልጽንኩ ሀዮዝ ቆሽ መጻፍሱ እጅንት እኩ ነቅሶምት አገልግለቁ መጻፈን ጋይ ጽበቁት እንችክሰድ ጎነጻበውድም ላጥ ወረጤል በርሰነዊዝ እኔን ላይብራሪ ከበናንስ ላው ዞን ይዙ አይነት ሀትሜን ሊንገትር ቆሽ ነቅዘ ክንደት ኮሌጅል ቲቪትል ሃይስኩልዝመ አልሰነ ክንድንግንት ጽቡንስክ እንዳይ ክንድንግንጤል ተረክ ክንደት አሩሽጥ በነነውዜን እንል ይውን ጻብነውድ መጻፈንድ እንል ጎይንንድም ነቅዘ ክንደት አሩሽጥ ቸልነው ይንም ከብሰናስ ቺቶ ቢተም ጻይዋ ቃንስክ እንል ከበጻም ነኩን የነት ለያሰብን እና ክፍተቱም ስላለበት ድጋፍ አድርገናል ማለት ነው። እዚህ ሰብጣህት መጭሰጅዘን መንግስት ኮሙኒኬሽን ላይብረሪ ላሮሽናውቹን ይግሰብ ክንደትድም ወርም እንኳን ነጻፍሽቶ ከበድ ችክሰድ ቻቆዝክሽቶ ይስተሃልሽቶ አይዋቀሽም ከበድ ግን ቀልሎስ ቃልሽቶ አይዋቀኑ ይንጋርዝ ነው። ዋልማ ችግሩን ተረድቶ ሙሉ በሙሉ ቀርቦታል ማለት ባይቻለም ዋልማ ችክሰድ ልብት እኔን ተጻብኩ ችክሰድ ግን እንቅጥቅ ክሰነው ቸልኩ የነው ቸልሻውም ዊቱዝ ማቀሽ መጻፍታን ድነስ አሮሽ ነጻውን ጽበውድ እንት በውጉይ ነውድ መጻፈን እንግድ መጻፍ ጆም የነው ቸልሻው እኔን ትልብት ዋልማ ችተችተቁ መጻፈን ድነስ አንብ ነጻበነውድ ቀሶየን ይና ችክሰድ ግን እንቅ ኪርኩ የነው ቸላይ መጽሐፍቶችም ያው እያነበብን ነው። አሁን የቤተ መጽሐፍቱ ብዙ ችግር ነበረበት፣ እዚህ መተን ለማንበብ ብዙ ችግር ነበረበት። የዋግ ዋልማ ማህበር ይሄን ችግር ለመቅረፍ የተለያዩ መጽሐፍ አጋዦችን ሰጥቶናል ለላይብረሪው። በዚህ ደግሞ ብዙ ተማሪዎች ተጠቃሚ እንደሚሆኑ ተስፋ አደርጋለሁ። ሰብጣሃት መጪ ሰጭሰን በአቶ ጽፈሽን ባህል ዝቁ ሴታን ነፍር ዝንጓነ ዙቃወተ አታደሰ ሙላን ታጋቢዝ መጻፍታን እንግድ ቀብሪዝ አግልግለ ይወነው ኬርሞውድ ስጭሳይጨ ሶጥረን ሳይጫ አምረ ስቁርት ስኬርማቅሽም ብንስቶክ መጻፍታን ድማነ ጎዘ መዛን እቻቅየው አቃንስክ አግልግለ ችንትነ ተረጉ ደንበኝ ጥድ ቅሪን ዋጥርናዊ ንገነድ ጋልጽን እንጻፊስቶ ከበድ ግነች ክሰርቪቱ ዝማቅሽ ክሱ አቃንስክ እንከበር ጻበቁ አካላኒ ሚዚየን አለስነኩንም ይምኩም ዋግ ልማት ማህበር በርካታ መጽሐፎችን ከ819 እስከ 20 ባሉት መጽሐፎች የተለያዩ መጽሐፎች ከ3ኛ ክፍል እስከ 12ኛ ክፍል ወይቱ እፍርት ገረደድ ንቅሰቁ መጻፈን የነተም ሶጣላዝኒየ አጥንገ መጻፈን አልስኩ ሸወትር ክፍል ስክሪም ኮሌጅዝ ማነ ዩኒቨርሲቲ ከብጥንገ ቸለቁ መጻፈን አልሰውድ እን መጻፍታነ እንደ ጽጭጻጨ ሶጥንገ ጻጨ አምረ ሰቁርት ስክሪም አግልግለ ይወየን እድማክነ ንቅሰቁ ችክስት ጻያውየን አንበጥድ ዩኒቨርሲቲ ስማነ ኮሌጅ ኒስተርን አንብጥንገ በንንገን እጅጓቀኖዝ ምላሰንስ ቀሬን ዋጥርንገ ወይኑ ነንግነ እን መጻፍታንድ ነየው ክፍሊስ ሚዘነ አልስናው ነሽቶክ መጻፍታንድም ንቅሰቁ ማይ ነው አካልድም ሚዘንዝነኩን በርካታ መጻፎች ናቸው። እነዚህ መጻፎች ለኛጡ ጥሩ ናቸው። ለሚሰጠው አካልም ነገር ነገ ወዳ ለሚያደርገው ነገር ጥሩ ነገር ነው። ቀይሰርነግ ነክብር ነግናቲክን ክነት ንትግ አልተሰልቸው ጂን ጥዴታይነንም ቃጽልገን ጽሞዲን ሾቹ ሚዝራችን ግዝኖሰትልነን ቺንግንኩኑን እን ሾቹ ሚዝራታችን ዘናስ ሙላት ክንፎነ ለስቲዲዮችን እሽኩ ወዛነ ተትረት ሙላት ወዝ ዳኖ እንድረት ንጉሱ ወራውር ሃሌ ጅሉ የን አትሰሽሮድ ንሽቱና ወር ሃሌ ነሴ ወይትገን ሊንግ አይነት አውር ሃሊያን ዲቁስ ነው ሾቹ ሳንግሽትንኩ ዛጊስ ማህሊስ ላውድ አምዶርቅ ኻትመቱ ኻትመጭ ሰጭስን እዙ አርቅሽት እንደሚል ሾዜን ሊንገ ተረድቆሽ ዲቁስ ነው አረብ ለካቲት ጽጭ ሊንገ ዲግዙ ሰልፍ ጻብሽት ኩን ዲግዙ ሰልፍ ድም ሀገር ማክተነዙ ሰራዊት ይዝም እዚያን ቆሽ ብላክ ሊሊዙ ሚሊሻ ይዝመ ልዩ ሃይሊዝ ከበ ጻበናንስ ወይንም ቆሽ አተርዘናንስ ይሽተው ሰልፍ ጻንግሽት ኩን እነቴ እንዚያ ሊንጋ ወርሃሌ እንዱ እን ቺንግዝ ነው ይና ድም ሰጥይ ሰነቴ ካጥለነ ቸለ ቀሰው ሚዘንዘኩ ነሴ ቃውስን ና ሚዝረዳ ቀውዲ የነሴ ወይ ኸምረት በርክ ሰጭስኒስ አጉር ሲሪሸቁ ኻትመጥስ ነንቆሽ አጉር ሲሪሽ ጋንገን ዳቅሽተው ነንሰቲስም አኮላምትዝኔ ነግስር ኩቺሽተር አርቅሽተው ኻትመጥስ ማኽሊስ አምዶርቅ ኻትመሸ ላይሸንኝ አምዶርቅ ኻትመሸ ነሴ ብላክ ሊዝገን ሶርንገን ኻትመጭ ሰጭስኒ ዝወ ሊግዘ ኻትመጥስ ማኽሊስ ላይሸን አገር ፍቃድ ይውሽት እን ፍቃድ ይውሽት ነው ትትከነ ነቴን ወዝ ዲሲርነቱ ንቆሽ ወዝም ጠንግርነቱ ኻሊ ጻንግሽትኩ ወዝም ጠንግርነቱ ኻሊ ነሴ አምድ ወርቅ ኻትመ ነቅጸው ምትዋቅረው ይኑ ቺተዝቆሻ ኻትመ ጭስና ቀነው ይዝ ጎቱ ቺንግስ ጠቸሎ አርወል ልብተነው እንዝኛም ቆሽ ንግር ሲሪሽን ይዝ ወይንም ቆሽ እጉርት ዋቀነው ዝጎዋ ወርቃጥስ ኻትመ ጭስና ተቸላይ ሜነው መኸርገን ተጨበቀም እንዝኛም ቆሽ ተችተቁ አብላይ ተጨበቀም ጉይሻም ጎስይኑ እኔ ተሩዘነው ነሴ ብላክልል መኸርገንድ ንችቶ አምሬዝ ይህን ያንተን ሶርንን ኻትመጥስ ኻትመጭ ሰጭስ ነዙ ፍቃድ ይውኩ እንዛጊስ ማኽሊስ አምዶርክ ኻትመሸን ላይሸናገር እንቅም ኻትመሸን ተጽበጥድ እንዝኛም ቆሽ ግጽም ጽበቁ ችተችተቁ ኻግርዙ ቃወጠዝ መጽበጥድ ጭንሽ ነውይዝ ወዝም ጠንርነት የው ኻሰብ ጉይሽኩ የነቴ እንስ ነሴ ንቅጽብ ቃወጥ ችንሽንኩ እንስ ማኽሊስ ነሴ ብላክ ሊሊዙ አይነተ ሚቸም ቆሽን ዊዘር ወርቅ ሰሙ ማሞ እንዝኛም ቆሽ ብላክ ሊሊዙ ቲክነታው ቸሰተድ ዶክተር ፋንታ ማንደፍሮ እንዝኛም ቆሽ ላጥ ክልል ይዙ ካትመጭ ሰጭስ ንዝመ እፍርት ቢሮ አንዲቆጥ
اشتاش توقع وتشنشنويس نسي وز مطنغرنا تخاسب تشنكو ينتين انس ماخليس نسي وز مطنغرنا تخاسبيس غونص ابن عند عينتد عطا ديسه ولدي دهان اوريدي زو عينتج ستد ان اكسد يوشتن وز تشتسقش خاتمج سچ سند اكسچنغنوز انقم اوريدي صباطد منين تواقر السنغوي نقدم نزنقوش انين اكسچنغ طنغن ሽሹርንጋው ይነቁድም ዋቅርንጋው ይነቁድም ወዝም ጠንርነት የኩች ተጽቆሽ እኒ ኻትመሸ ነጉርት ዋቀነው ዝጎዋ ንርሲሪሽኒስ ኸጽሙ ዋቀነው አቀነው ዝጎዋ ነን እኒ ንክሰዲውሽ ተነውድ አግሮ ግደነዘም ጠንግ ዘወየን እኒት ማትርዘን ጻንገዘናንስ እንቅም ላውን ተሰብተነው ጥሸኩ ንየጠድም ኻትመይዙ ጽባጠድም ኻትመሸቱ ለግዝትዝ አትርን ሰብተነው ጥሸኩ ኻሌ ጉይንኩም እነቴን አትበሪሁን ኪዳነ ማርያም ቴክንዚንም ዊግሽንኩም እን ወዝም ጠንርነት ጻንገይዝ አምዶር ኻትመሸቱ ለነቴንና አትበሪሁንም ይንገው ደኔቴን ወይ ነኮናሽ እፍረት ሽንየው እፍረት ሽንጣ ማጠንቆሽ እኔው ገባን ሊግዝን አንጎስ ኻትመሸን ተቆጽሞኒስም አቅንትርቃለን አንጎስ እኔው ጉደነዝ ሲሰይስተኛ ማጠንጻበ ነው አግሮ ጉደነዝ የነንም ጽቦጻጀድም ትኩረ ተዛሩሽናው ኻትመሸቱ ዲግዚትድም አትርዘናንስ ላብጣ ሰራሸ ነው ጦሾክ ይሽተው ኻሰብ ጉይሽኩ ቴክንዝን ዊግሽን ጻበቁድ ብላክ ሪዙ ቴክነታው ቸሰተ ዶክተር ፋንታማን ደፍሮ ጋይ ዶክተር ፋንታማን ደፍሮ ወይ ጠባብ ከንሰው ኸዝብየን ወይ ይኔ ኢትዮጵያን ተገን ንንዙ ተስረዝማን ላትሽተሽተው ገባኒስ ኢናኻ ግርሽን አርቅሽተች ይሽትረቁ ኻሊያኒስ ማኸሊዝ አርቅሽ ሰነውዝ ማኸሊስ ላይሽና ቀነውዝ ጎዋ እኔ ነቀንገንም ጠንዘው ገበየን እኔትም እንቅም ጁኔ ጾበጠድም ወዝ እምጠንርነት የንገው ኻሰብጉየንኩ ነንም ወይም ነኽሰው ጻጀጸየውየን ወይ ኸዝብይስ ዲቆውዝ ጠቅላይ ኢትዮጵያ ተገን አጣቸለው ማዕድን ጻየው ጁነን እን ማዕድንም ወይርቀም እችተሽተቁ ኪብረቁ ማዕድነንም ጸዋቀነውዝ ጎ አንይት ላውንት ዛቀነውዝ ትክሩትዝ አሩሽ ነጦሻኩ እንይት ሰብተን አንስም ክልሊዝ ነድም ላብጠ ሰራሽነኩን በኒሰው ገበድክ ሰራሽን አንስም ሐሌ ጸይን ኩኑንንኩ አሰነይዙ ግሽን ጻበጉድ ብላክ ሊዝ መኸርገን ይዙ አይነተ ሚቸሚቆሸን ዊዝር ወርቅ ሰሞ ማሞ ጋይ ወርቅ ሰሞ ማሞ ነሲ አርቅሽተገን እድንግል ጁኔ ይዙ ጽበታንግሽ መንዝም ይቀም ሽሹደ ነው ዛርቅሽ ተቆይ ጁኔድ አምድ ወርቅም ንሲሪሽኒዝ ጉርት ዋቀ ነው ዝጎ እኔን ነቅጸው ዋቅረድ ነያን ጎስፊረ ነው ዝጎዋ እኔንም ወዝም ጠንርነት የው ኻሰብ ጉይሽ ኮይነቴን ከሰው ሙላት ናጽኑ ሰት ድማሽ ተማቃንስ እስቲ ሊንግትራውል ኻሊድ ከርም ቃለ ነው ቸል ይ ሊንግትራውል ኻሊድ ነሲ ህውሃቱ ጠቃጓነ ዲና ሀገር ሸንትል ቲክንዘው ቆጨት ቲክና እንቅም ኢና ሀገርሸተ ኸዝበን ሲትፍሽን ጻምኖ አቅነው ዴት ታርቀሽተ ኩነቲቲ ግን ሀገር ማክተነ ሰራዊት ድም ብላክ ሪሊዝ ሚሊሽ ዝመልዩ ኃይል ድም ሲትፍሽን ጻብ ኩነንቲቲ ግን ሰቁጣ ኻትመሸት ዲግዙ ሰልፍ ዲቁስ ነው አረብ ጻብሽተኩ ዲግዙ ሰልፍድ አይነት ነይዝም አይነተ አውር ኻሊድ እን ቺተው ኃይል ይዝመ ሀገር ጊግበነ ሰራዊት ድ ከበነው የን እኔት ከበነው ቲክን ቺተዝ ወይት ጁነድ እንዝም ይቀም ሽሹድንዝ ወይንም ቆሽ ሽሹደነውዝ ጁነይዙ ኸዝብድም ንቅጸው እኩሰጻበውን እኔ ተኩሰጻበነው ቴክንቆሽ ነንም ህዋሃቱ ጓነ ዴት ድሰናንስ ወንቆሽ ሀገር ፋዘናን ሰብተው ሰብ ድሰናንስ ጻብሽተው ሰቢዝም ህዋሃቱ እቅድ ድሰነው ይዝጎቱ ወንቆሽ ሀገር ዲጋጠማጥን ጻብሽተው ሰቢዛ ወይ ተቆኸር ሸጥ ጻብንው ዲሊስን ደቀንገን ሚዜን ተውየን ሲዘማዘን ይሰቁይነቁድ ወይ ተቁማይ እንቅም ኢትዮጵያ ተኸዝብ ይጋቀነውዝና እኔ ንቀንገን እንደሚሰው ገበየን ይሽተው ኻሰብ ጉይሽኩ ቺተዝቆሽ እንይትቲክን አይነት ነይዝ ነንት ኮሪ ጽበው ለውጣደም ቲክን ወይ ተገን ፍርድ ተጠውሸኩ ይው ኻሌ መድንግዙ ጉይሽኩ ቺተዝ ወይ ነኮናሽ መፍርድ ይው ማርቅሽተው የን ነንም አይነት ነይዝ ጉየው ኻሰብኩ እንዛ ኻሰበ እንደ ቲክንን ትኩረት ይውሽጥን ተጠውሸኩ ዲግዝቁ ሰልፋን ጻብሽተንኩ አይነት ነይዝ ጉይሽው ኻሰበን ይዝ ባህሊስ ወይ ቀንተዝኒ ላየገበዝ ዋጥራውም ወይ ቀንተስኒ ጭቃ ገበዝ ማራሻውም የኳሰመን ጉንኩ ነንቱ ለውጣይ ሲሪ ጻብኖዝ ወይ ንርዋ ቀድረው ዊሰድ ዊሰችን ጣጦሻኩ የነ መፈኩራን ንንቆሽ ድማን ወይሽ ተንዋ ቀንተኩ ንዚግ ሙላት ነስየ ወይ ታዝብዲን ህዋቱ ጭቃ ወይንም ህዋቱ ጓነዲን ወይት ቆይዞ ገባን ስላር ሲሪ የፍረትን ከተም ያቁሽረንዲን ወይት ከህብርድም ነን ቦቃውሰዝ ዲጉ ሰልፍ ፋንድ ህዮ ቦ ገበኩ አንዝ ሉጥይዙ መንግስት የት ከበነው የን ላጉድንስ ቆሽ ላውህዩ ዋቅረኩ ወይትል እፍርድነየ ነው አንፍርቲ ምንጭ ወይን ቆልፍድ ቆሽ ዩኒቨርሲቲ ወይንም ጉደነ ቢታን የውህዩ ቃለኩና አንዝ ጅሉ ዘስከተን ስፍሬድ ዊንዳንስ ከከህብሪዙ ወይሰድ ወርተከከዩ ዴትስቲ የከህብሪዙ አይነት አውራ ኻሊድ ዊንም ቆሽ ትኩረት ይውስጣጦ ሸኩ ኻሊ አንድ መንዛይንጋይ ፍርት ነኮና ሸፍርዲ የውም ጅውነ ድፍርደነው ተሚሰውዚ ለአይነት ዘመ ላያጉደነር ጉግ የን ተሚሰውር ጉግ ቸልሾ መጽና ይስቅ ሚኩርሻሙ ጸባውኩ ላይድ ግን ዩኒቨርሲቲ የን ወይ ተፈርዘነው ቸልሾ ዩኒቨርሲቲ ቢታንዴን
ዩኒቨርሲቲ ቢተነው እፍረት ተርጣቸለው ዩኒቨርሲቲ ተረነው እክሰዝ መቀሰው ጭሰን ዙ ገበድ እክሰችን ተቸለው ዩኒቨርሲቲ ጽበነው ምርምርዝ መጸን ከጻብሽተነው ጽቦች ህግ ሰጠይ ዝመ ነሰን ተቸረቁ ለውጣ ድሚሪሾውዝ እክሰነው ሃይይሽ ተቆይ ሃሰማነን ጉሽንውድ ሰቁተ ሃትመቱ ከንቲበድ አታሸብር እንዝንገምቆሽ አሸብር ግርማ አይነቴን እንዝንገም ቆሽ አይነ ተጭሰሰተድ በህረክ ሰጭስነ አትበሪውን ኪዳነ ማርያምም ቺተዝ ነንቱ ዚሚኒስ ነንቱ ሰቲዛ እኒት ተተኩረት ይውሽት ነንት ለውጣ ይጅግ ጻያጻሽት እክሰችን ጠቸለኩ እኒት ሚሪሾውዝም ከዝቢዙ ላውንት ነይ ደምቃጽለኩ ጠቅለዝ በህረክ ሰጭስን ይዝንገድም ከዝብድ ዋቅራን ወይንቆሽ አልሳን ጽበው ዋቅረድ ዲጉ ጉደነዝ አተርዝ ቃጽል ሰጣጦሸኩ ይንም ወይተገን ጽብነቃወጠድም እኒት ሚሪሾውዝ ቺተዝቆሽ ዩኒቨርሲቲ ድክሰችን ጠማጥን በንሽ ተው ገበይላሽ ፊርነኩ ነው ኻሌ ጉይሽኩ እንዛት ሚሪሾውዝ ንቅጸቁ ከዝብ ሲትፍሽ ወይኑ ውሸብልም መልቁም ሃይማኖቱ አቀለንም እንደዚህን ቆች ተችተው ቃወጥም ሲትፍሽንገውስ እንገበደ ዲጉጉ ደነጻብሽት ሃትሽው አቀንተኩ የነቴም ይዘንዘኩ ሙላት ክንፉ እኔት ተኮሚዝራ ስልድር እነ ለስቱዲዮ ቺንሸር ይናቃለ ድምሳት ይቺንዘነው ይዘንዝ ይዘንዘኩ ያንም ይዘንዘኩ ቀንሽር ነግዝ መኪብር ነቂናቲክን ክነት ብላ ቴሌቪዥን ሐምጣን ቆንቆ ዛስላም ሾዎች የበክታጎችን ዞጂ ይነድም ስርኖ ተኮጉኑ ሚዝር ጥዳት ስንክታጎችን ዘኖዝ ሙላት ክንፉ ጂን ጥርቃጓን ክታጎችን ዘኖዝ ያንጉሱ ማሩ ላብቶን ተጻብኑን ዊኖ ከተ ፕሮግራም ኢናጂጋ ጠነንን ደግመዛብኑ ዛን እንስቲቪቱን ጥሯጥም